ይህ ነጋሪት የአዲሃን ራዲዮ ነው። ነጋሪት የአዲሃን ራዲዮ በሳምንት አንድ ጊዜ በኢንተርኔት የሚሰራጭ ራዲዮ ነው። ቅዳሜ የሚለቀቀው ይህ የራዲዮ ስርጭት በአማራውና በኢትዮጵያ ዙሪያ የሚወጡ አዳዲስ መረጃዎችን፣ ዜናዎችን፣ በተለይም አማራንና አማራነትን በተመለከተ ሳምንታዊ ክስተቶችን ይዘግባል። ይህ ነጋሪት የአዲሃን ራዲዮ ነው። ክብራና ክብራት የነጋሪት ሬዲዮ ተከታታዮች እንደምን አላችሁልኝ? የዛሬ ቅዳሜ ሚያዝያ 13 2010 ዓ.ም ዝግጅታችንን ይዘን ቀርበናል። ላምባይና እኛን ሀገራችን እንዲሁም ፋኖ አማራ ዝግጅቶቻችን በዛሬው መርሃ ግብራችን ከተካተቱት ውስጥ ናቸው። በዛሬው እኛን ሀገራችን ዝግጅታችን ዘመን ያልገደበው አሽከርነት በሚል ርዕስ የተዘጋጀን ጽሑፍ እናቀርባለን። ጽሑፉ በዓለም ለአማራ ሕዝብ የሚፈይደው ነገር አለመኖርና ለመፍትሄዎቹ ዙሪያ የሚለን ይኖረዋል። እንደምትወዱት ተስፋ አደርጋለሁ። ፋኖ አማራ ዝግጅታችንም ጠቅላይ ሚኒስትሩ ተንሸራተቱ በሚል ርዕስ ሰሞኑን ይዳስሰን አነቃቂና ቀስቃሽ ሙዚቃዎችንም አካተናል። መርሃ ግብሩን በመምራትና በማስተናገዱ እኔ አቤናውም አብሬያችሁ ቆያለሁ። እስከ ዝግጅታችን ፍጻሜ አብራችሁ እንደምትዘልቁ ተስፋ በማድረግ ወደ ቀዳሚ ዝግጅታችን ይዣችሁ ልለፍ። ላምባዲና Lampadina, eh, Lampadina. Lampadina. ላምባዲና በአማራ የማንነት ተጋድሎና በኢትዮጵያ ሉዓላዊነት ዙሪያ አጫጭር ማብራሪያዎችን፣ ቃለ መጠይቆችን፣ ምጥን ትምህርታዊ ጭውውቶችን፣ የኪነ ጥበብ ውጤቶችን እንዲሁም ወቅታዊና አዳዲስ መረጃዎችን የምናቀርብበት ልዩ የዝግጅት ክፍላችን ነው። ላምባዲና የአዲሱ ጠቅላይ ሚኒስትር የጎንደር ጉብኝት በአብዛኛው ከባዕድን አባላትና ደጋፊዎች በተውጣጡ ታዳሚዎች የተሞላ እንደነበር ታወቃል። በተለያዩ የመረጃ ድረገጾች የወጡ መረጃዎች እንዳመለከቱት ከሆነ ጠቅላይ ሚኒስትር አብይ አህመድ በጎንደሩ ጉብኝታቸው ከህዝብ ጋር ሳይሆን ከካድሬዎች ጋር ተወያይተው እንደተመለሱ ታውቋል። ጠቅላይ ሚኒስትሩ ወደ ጎንደር ከማምራታቸው በፊት በወያኔ ቡድኖች መሪነትና አስተባባሪነት ወደ መሰብሰቢያ ቦታው የሚገቡ ሰዎች ተለይተው እንደታወቁ ወረቀትም እንደደረሳቸው የጠቆሙት የዜና ምንጮች ይህን ሸፍ አስቀድሞ ህዝቡ እንደሰማም ገልጠዋል። ከዚሁ ጋር ተያይዞ እጅግ በርካታ የማህበረሰብ ክፍል ገና ካሁኑ በአዲሱ ጠቅላይ ሚኒስትር ተስፋ መቁረጡንና በተለይም ወልቃይትን አስመልክቶ በተደረገው ንግግር እጅግ እንዳዘነ ታውቋል። ዘገባዎች እንዳመለከቱት አዲሱ ጠቅላይ ሚኒስትር ጎንደር ላይ ያደረጉት ንግግር በቅጡም አለመሰማቱን እንዲያውም በርካታ ህዝብ እርሳቸው እየተናገሩ ባለበት ሁኔታ እየጠራቸው እየወጣ እንደነበር ተጨምሮ ተዘግቧል። ቀደም ብሎ የአብይ አህመድን ከወልቃይት ጋር የተያያዘ ንግግር ተከትሎ
ጥያቄያቸውን የማነት እንጂ የልማት እንዳልሆነ በቅርቡ ከእስር የተፈቱት የወልቃይት ኮሚቴ አመራር አባላት አቶ አታላይ ዛሴ ለአሜሪካ ድምፅ መግለጻቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ወደ መቀሌ ተጉዘው ከህዝብ ጋር ባደረጉት ውይይት የወልቃይትንና የጠገደን ጥያቄ የልማት መሆኑን በመናገራቸው እጅግ ማዘናቸውንም ተናግረዋል። የአዲሱ ጠቅላይ ሚኒስትር ሹመት አዲስ ንጉስ እንጂ ለውጥ መቼ መጣ የሚሉት አይነት እንደሆነ በስፋት እየተገለጸ ነው። የአዲሱን ጠቅላይ ሚኒስትርን ወደ ስልጣን መምጣት ተከትሎ በርካቶች መልካም ተስፋን የጠበቁ ሲሆን፣ ጥቂት የማይባሉ ደግሞ የትግሬ ወያኔ ስልጣን ላይ እስካለ ድረስ ምንም አይነት ለውጥ አይኖርም በማለት ሲሟገቱ እንደነበር በስፋት መዘገቡ ይታወቃል። ጠቅላይ ሚኒስትሩ በትግሬ ወያኔ እስካሁን የሞቱ ንጹሃን ዜጎች ያሳዘኗቸው ቢሆንምና የድርጊት እንደማይደገም የሚጠቁም ንግግር ያደረጉ ቢሆንም እሳቸው ወደ ስልጣን ከመጡ ወዲህ በርካታ ህይወት መጥፋቱ እንዲሁም አነስተኛ የሚባሉ የተቃውሞ ድምጾች እየተሰሙ እንደሆነ የአደባባይ ሚስጥር እየሆነ ነው። ይህ በእንዲህ እንዳለ በትናንትናው ዕለት በሶማሌ ክልል ሽንሌ ከተማ በመንግስት የተቃውሞ ሰልፍ የተካሄደ ሲሆን ህዝቡ እስረኞችን አስፈትቶ አስተዳዳሪዎችን ማባረሩ የተዘገበ ሲሆን፣ ይህን ተቃውሞ ተከትሎም የከተማው የወያኔ ባለስልጣናት ከተማዋን እየለቀቁ መፈረጠጣቸው ተሰምቷል። በተመሳሳይ መልኩ ጋዜጠኛና የሰብአዊ መብት አቀንቃኝ የሆነው እስክንድር ነጋ በአገዛዙ ስርዓት በተደጋጋሚ ለእስርና ለከፍተኛ እንግልት የተዳረገ መሆኑ የሚታወቅ ሲሆን አምነስቲ ኢንተርናሽናል ያደረገለትን ግብዣ ለመቀበል ከትላንት በስቲያ ወደ ብራስልስ ለማቅናት ቡሬ አየር መንገድ ላይ ያለ ጉዞውን መከልከልና ፓስፖርትና ቪዛውንም መነጠቁ ታውቋል። ይህ ብርቱ አገር ወዳድ ዜጋ በዚያው ልክ ተደጋጋሚ አሰቃቂ የእስር ግዜ አሳልፎ የደረሰበት በደልና መከራ ወደ ጎን በመተው ከኛ የሚጠበቀው በትግላችን ጥናት፣ በአካሄዳችን መቻቻል፣ በመፈታችን ፍቅር፣ በአስተሳሰባችን ሚዛናዊነትና በተግባራችን ሰላምን ይዘን ወደፊት መጓዝ ነው በማለት በቅርብ ከእስር መፈታቱን አስመልክቶ ባስተላለፈው መልእክት አጽንኦት በመስጠት መቻቻልን፣ ፍቅርንና ሰላምን እንዲሁም ይቅር ባይነትን እየሰበከ በሚገኝበት በዚህ ሁኔታ የመኛውና መርዘኛው የወያኔ አገዛዝ ከወሌ አውሮፕላን ማረፊያ ጉዞውን እንዲስተጓጎል አድርጎበታል። የአማራ ዲሞክራሲያዊ ንቅናቄ አዲሃን ቀደም ብሎ በዘገባው የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በጎ ነው ያለ ቢሆንም የወያኔ ትግሬ በአካባቢው እስካለ ድረስ ምንም የሚመጣ ለውጥ ባለመኖሩ ሁላችንም ለወሳኙ ፍልሚያ ርብርብ እንድናደርግ በማለት ጥሪ ማስተላለፉ አይዘነጋም። የተከበራችሁ አድማጮቻችን፣ በመቀጠል ደግሞ ወደ ፋኖ አማራ ድርጅታችን እናልፋለን። መልካም ቆይታ። ጠቅላይ ሚኒስትሩ ተንሸራተቱ። ገና ወደ ጠቅላይ ሚኒስትርነቱ ማማ ከመምጣታቸው በፊት በኦሮሚያ በተለያዩ የስልጣን ርክኖች ላይ ሆነው ባገኙት አጋጣሚዎች ሁሉ ባደረጓቸው መሳጭ ንግግሮች ወደ ህዝብ ልብ ውስጥ መግባት የጀመሩት ዶክተር አብይ አህመድ እስከ ሶማሌ ክልል ጉብኝታቸው ድረስ በግርድፉ ጥሩ ተጉዘዋል ማለት ይቻላል። በበዓለ ሲመታቸው ወቅት በፓርላማ ባደረጉት ንግግር ሆዴ ባሳቸውን የፓርላማ ሴት አባላትን እስከ ማስለቀስ ደርሰዋል። ከዚያም በሶማሊያ ጅጅጋና አምቦ ከተሞች አጃይብ አሰኝተዋል። የተለየ ፍጡር ከሌላ ቦታ የመጣ እስኪመስል ድረስ ታምር ሊፈጥሩ እንደሚችሉ ተደርጎም ተነግሮላቸዋል። እሳቸውን በለመዱት መንገድ ኢትዮጵያዊነትን በማንቆርጣጠስና የአንድነት ቋንቋን ደጋግሞ በመተረክ ተቀባይነትንና ዝናን ለማፈስ በቅቷል ለአጭር ጊዜም ቢሆን። ቀጥሎ በሩባት መቀሌ ግን እንደጀመሩት መቀጠል አልቻሉም። ያ ሁሉ ግርማ ሞገሳቸውና እንደበፈረቶነታቸው አብሯቸው አልነበረም። ያ ሁሉ የኢትዮጵያዊነትና የአንድነት ዘማቸው ተወግዶ ካፋቸው የሚወጣው ትላንትም ዛሬም ነገም ትግራይና ወርቆቹ ትግሬዎች ብቻ ሆኑ። በዚህ ምክንያትም በነበረው ጭብጨባ ያበሩት ጠቅላያችን ወጥረገጡ። ይባስ ብለው እንደዚህ ማማ ያበቃቸውን አማራውንና የአማራውን ባህሪን ካሉ አማራው እኛ የምንፈቅድለት ንቁሳቁስ ካገኘ
ከዚያ ያለፈ ጥያቄ የለም ሲሉ አወሩ። ያማራው ያ ሁሉ የማንነት ትግልና ከዚህ ጋር በተያያዘም የገበረው የህይወት መስዋዕትነት እስርና ስደት ሁሉ የመብራትና የውሃ ጥያቄ እንጂ ሌላ አልነበረም ሲሉ ጠቅላያችን ደነፉ። ትግራይን ከፍ አድርጎ ለማሳየትና ለማበል በአማራ የትግል አላማ ላይ መረማመዳቸው ብዙዎችን አስከፋ። ገና ከጅምሩ ሩጫን ጨርሻለሁ ወደሚለው ዜማቸው መንደርደራቸው ብዙ የጠበቁትና ምናልባትም እንደምንም ታግለውና አሳምነው ለሁሉም ኢትዮጵያዊ ፍትህ ለማምጣት ይሞክራሉ ብሎ ተስፋ የጣለው ኢትዮጵያዊ ሁሉ ገና ሩቅ ሳይሄዱ ኩማ ደረጉት። ወጣውጣና እንደሸበቆ ተንከባለለ እንደሞቀጫ ይሏል ነው። እንዳጀማመራቸው ሳይሆን ያማራውን ጥያቄ አንኳን ሰው እናቃለው የመብራትና የውሃ ጥያቄ ነው ብለው በውጭ የሚኖረውን ቀና ኢትዮጵያዊ የመረጃ ምንጭ ፌስቡክ ብቻ ለመሆኑ ያለ በቂ መረጃ ዝም ብሎ ይጮሃል በማለት አቃለውና ተሳደበው። አንጋሽ ትግሮችን ግን የሀገራችን ወርቆችና ሞተሮች ብለውና አንቆጣጥሰው ጎንደር የገቡት ጠቅላያችን ያላሰቡት ነገር እንደገጠማቸው ታይቷል። ለነገሩ የወልቃይትና ጠገድን የራያና ዘወን እንዲሁም የመተከልን ጥያቄዎች ወደ ጎን አሽቀንጥረው ጥለው አማራን ያህል ህዝብና ይዞ ከተነሳውን አላማ እንዲያዝቅ አድርገውና አቃለው ካዋረዱት በኋላ በዛው ቀየም ላሳቸው ጎንደር ጎንደር እያሉ ለመቦትለክ ከፊቱ ሲቆሙ ፋሲለደስ ስታዲየም የታየው ባይታይ ነበር የሚገርመው። ማንም ይግፋቸው ማን ጠቅላያችን መቅለ ላይ የተናገሩት መቼም ሊሽር የማይችል ቁስል አማራው ያድርሷል። ይህን ጉዳይ ጃኖ በመልበስ ማስተካከል አይቻልም። ይቅርና በአንድ ሳምንት እስከ ወዲያኛው ለማስተካከል ይችላሉ የሚል እምነት የለንም። ሀገርና ህዝብ ያለበትን እምነት እኮ የተገኘው ልደቱ አያሌው ከአስራ ምናምን ዓመት በኋላም ከህዝብ ጋር ሊቀራረብ አለመቻሉን ማስታወስ ህዝባችን እምነቱን የበላን እንዴት እንደሚቀጣ ዋና ማሳያ ነው። ስለሆነም ጠቅላያችን በመጡበት መንገድ ወደ መዲናችን አዲስ አበባ ይመለሳሉ። ከእርሶ በፊት እንደነበሩት ጠቅላይ ዘመኑን በፍጹም አገልጋይነት ይፈጽማሉ። ከዛም እርሶ ለሚተካ ሌላ የወያኔ አገልጋይ መቼም ህዝብን የሚያዳምጥና የሚያገለግል አይመጣም። አስረክበው እንደመጣ ሄደ የሚል ታሪክ አስመዝግበው ይወርዳሉ። ከዛሬ በኋላም ሰጠኖት የነበረውን የጠቅላይነት ክብር ለማንሳት ተገደላል። መልካም የአገልጋይነት ዘመን ጠቅላያችን። ክቡራንና ክቡራት አድማጮቻችን በድጋሚ እንደምን አላችሁ? እያዳመጣችሁት ያለው የአብያርን ነጋሪት ሬዲዮ ነው። ከዚሁ መቀጠል ከአጭር የሙዚቃ እረፍት በኋላ ወደ እኛና ሀገራችን ዝግጅታችን እናልፋለን። መልካም ቆይታ። Oh, my God.
እኛና ሀገራችን በኢትዮጵያ በተለይም ያማራው ፖለቲካዊ ማህበራዊና ኢኮኖሚያዊ አመለካከቶች ሐሳቦችና አቋሞች ይተነተናሉ። አማራው የገባበትን ለማንነቱ የሚያደርገውን ትግል ከኢትዮጵያዊነትና ከኢትዮጵያ ህዝብ ፍላጎትና ምኞት አንጻር ይዳሰሳል። እኛና ሀገራችን ያማራ ዲሞክራሲያዊ ኃይል ንቅናቄ አዲሃን የትግል መስመር በንድፈ ሐሳብ ደረጃ ምን እንደሚመስል የሚታይበት ፕሮግራማችን ነው። እኛና ሀገራችን በጣም ያኮራኛል ኢትዮጵያዊነት የሀገሬ ፍቅር ጠንቆ በስሜት አንቺን አጣነት ቆየ ታሪካውን ባለም ተሰማቶ ዝማሽ ተሰማ ዘመን ያልገደበው አሽከርነት እንደሚታወቀው በዓለም ከኢህአዴግ
የተገለበጠ ስለሆነ የተመሰረተውና ከፍተኛ አመራሮችም ከታምራት ላይኔ በቀር ሌሎቹ በዘራቸው የአማራ ደም በሌላቸው ሰዎች ነው። ይህ ኃይል በኢትዮጵያ በዝባዥና ተበዝባዥ መደብ አለ። ተበዝባዡ መደብ ተደራጅቶ በመታገል በዝባዥን መደብ መደምሰስ ካልቻለ በቀር ሁለቱ በእኩልነት አብረው መኖር አይችሉም ብሎ ከምር የሚያምን ነው። ይህ ቡድን የማርክሲዝም ሌኒኒዝም የጨቋኝና ተጨቋኝ የመደብ ጽንሰ ሀሳብን ወደ ሀገራችን ሁኔታ ሲተረጉመው መደብን በብሔር በመቀየር በጨቋኙና በበዝባዡ መደብ ምትክ ጨቋኝና በዝባዥ ብሔርን አስገባበት። በልስለት ጨቋኙ ብሔር የአማራ ብሔር ነው በማለት ደመደምና በጨቋኙ የአማራ ብሔርና በተጨቋኙ በትግራይ ብሔር መካከል የማይታረቅ ቅራኔ ስላለ በአንድ ሀገር ውስጥ አብሮ መኖር አይችልም የሚለውን የፈጣሪ አባቱን የህዋትን መፈክር ሳያመነታ መቀበል ከአማራው ጋር የሚያስተሳስረው የዘር ሀረግ ባይኖርም እንኳን በስሙ ተደራጅቻለሁ የሚለን አማራውን ለመደምሰስ ቃል ገባ። ምክንያቱም ህዋትና ባህል ይባል እንጂ ከፍተኛ አመራሮቹ እዚያም እዚህም ትግሬዎች ናቸው። አላማቸውም አንድና አንድ አማራውን ከምድረ ገጽ ማስወገድ ስለሆነ ይህ ከኢህዴን ወደ ብአዴን ተቀየረው ትግሬ ስብስብ ጸረ አማራ አቋሙ የጸና በመሆኑ አማራን የማጥፋት ዘመቻውን እጅግ በሚዘገንን መልኩ ማጣደፉን ተያያዘውና ያሁሉ ለመስማት የሚዘገንን ግፍ በአማራው ነገር ላይ ተፈጸመ። ወደፊትም በአሬን ውስጥ የተሰገሰጉት ትግሮች በፍጻራቸው እስከቀጠሉ ድረስ በአሬን የወያኔ አገልጋይነትና አማራውን የማጥፋት ተልእኮን አጠናክሮ ይቀጥልበታል። የህወሓት ግን ኢትዮጵያን አጥፍቶ አዲስቷንና ታላቋን የትግራይ ሪፐብሊክን መመስረት ነው። ይህን አላማ ፈረን ለማድረስ የሚያደርገውን ጥረት ያስተናክልብኛል ብሎ የሚያስበው ደግሞ የአማራውን ነገር ስለሆነ ይህን ማህበረሰብ ከቻለ ከምድረ ገጽ ማጥፋት፣ ያ የማይሆን ከሆነ ደግሞ አላማውን ማደናቀፍ በማይችልበት ደረጃ ማዳከም ሲሆን ለዚህ እኮ ይሳሪ የማይተሽ መሳሪያው ደግሞ በትግሬዎች የበላይነት የሚዘወሩና ከአማራው አብራች የወጡ ጥቂት የማይባሉ ስብናቸውን ለሁላቸው ታሪካቸውን ለጥቅማቸው አሳለፉ የሸጡ ግብዞች በመብራት ተፈልገው የተሰገሰጉበት ብአዴን ነው። የባህል ከፍተኛ አመራር አካላት እስከ መጨረሻ ስንፋፋቸው ህወሓትን ለማገልገል ወስነው ከወያኔ ጋር የተቀላቀሉ ናቸው። እነዚህ ግለሰቦች በአማራው ነገር ላይ ባላቸው ገረበለት ጥላቻ በአሁኑ ጊዜ የአማራውን ገበሬ አርሶ ያመረተውን ምርት በተለያየ ስበብና ምክንያት በመዝረፍ መሬቱን በመንጠቅ የከበሩ ከመሆናቸውን በተጨማሪ በአማራው ላይ ብዙ ወንጀል ፈጽመዋል እየፈጸሙም ነው። ለወደፊቱም አማራው ተደራጅቶ እጃቸውን ይዞ ካላስቆማቸው በስተቀር ህወሓት የተሰጣቸውን አማራ ለማጥፋት ተልኳቸውን ይቀጥላሉ እንጂ መቼም ቢሆን የአማራው ጠበቃ አይሆንም። ሲጀመር በነገራቸው አማራ ያልሆኑና አማራው ጨቋኝና በዛሽ ብሔር ነው። በመሆኑም ይህ ጨቋኝ ብሔር እስካልተደመሰሰ ድረስ የተጨቆነችው የትግራይ ብሔር ነፃነት አይረጋገጥም ብለው የሚያምኑ ስለሆነ ልባቸው ተለውጦ ለአማራው ጥብቅና ቆመው መብቱን ያስጠብቁለታል ብሎ ማሰብ ከእባብ እንቁላል እርግብ ትፈለፈላለች ብሎ መጠበቅ አይነት ነው። የብአዴን ላይኛው አመራር ትግሬ በመሆኑ በጠቅላላ አማራው ጠላት ነው ብሎ ያምናል። ጠላት ደግሞ ለጠላቱ ህልውና ይቆማል ተብሎ አይጠበቅም። ጠላት ለጠላት ሁሉናና ጥቅም ይቆማል ብሎ የሚጠብቅ ግለሰብ ሆነ ህዝብ ካለ ችግሩ ጠላት ለጥቅም ይቆምልኛል ብሎ የሚጠብቀው አካል እንጂ የሌላው አይደለም። እጅግ ሲበዛ መሰሪ የሆኑት ትግራይ በቀል የብአዴን ከፍተኛ አመራሮች የአማራውን ነገር የማርቻ መሳሪያ አድርገው የተጠቀሙባቸውና የተጠቀሙባቸው ያሉት ከራሱ ከአማራ በተወለዱ ግን በግል ስብናቸው የዝሙት የመጠጥ የሱስና የንዋያ ፍቅር የነበረባቸው እንዲሁም በተፈጥሯቸው የአድርባይነትና የባንዳነት ጠራይ ያላቸውን በአጠቃላይ ቀደም ብለን እንዳልነው ታሪካቸው ለጥቅማቸው ስብናቸውን ለሆዳቸው አሳልፈው የሰጡትን እንደ ደመቀ መኮንን አይነት እንደ ባለ ፍንገላ ዘመን በጥፊ እየተጠፈጠፉ የሚታዘዙትን በመፈለግ ለይስሙላ ወንበር እየሰጡ እውነተኛው ስልጣን በትግሬዎች እጅ እንዲሆን ማድረግ ነው። ይህ ከአማራው አብራክ ወጣ የሚባለው እና ራሱን ለተላላኪነት ያዘጋጀው ክፍል ሱሱን ለማርካት ሲል የአባት ቤት ሲወረር አብረ ውረር በሚል የተበላሸ ፍልስፍናን በማራመድ ሁሉም በሙስና የነቀልና የተበላሸ ኃይል ነው። ስለሆነም የሚያስበው እንደ እንስሳ ለሆኑ እንጂ ለወጣበት ማህበረሰብ አይደለም። እናም ክልልና ዞን ላይ ቁልፍ ቦታዎች የተያዙት በአብዛኛው በትግራይ ሰዎችና በእነዚህ በአድርባዮች ሲሆን በወረዳ ደረጃ ግን የህዝባቸው ሞት
ውደትና ስደት የሚያንገበግባቸው የአማራ ልጆች አሉ። እነዚህ አማራ ልጆች እንደማንኛውም አማራ ቆሽታቸው እያረረ እየተቃጠሉና ግፉ እያንገፈገፋቸው ጊዜና ሁኔታን የሚጠብቁ ናቸው። ግን በተለያዩ መከበባቸው ምክንያት እርስ በርስ በግልጽ ተነጋግረው እና ተባብረው ብአዴን ከህወሓት መዳፍ ለማላቀቅና አማሩ ከትግሎች ነጥቆ ለመምራት አቅም መገንባት አልቻሉም። ይሁን እንጂ በታጋይ በኩል በአግባቡ ከተያዙ በህቡ የማይናቃቸው አስተዋጽኦ ሊያበረክቱ ይችላሉ። ስለዚህ አማራው ሁሉንም ቀዳዳዎች መጠቀምና የተጀመረውን እንቅስቃሴ ማስተናከር የግድና አሁኑ ማድረግ አለበት። ሌላውና መታረቅ የሌለበት ነገር ቢኖር በአማራው ውስጥ የተሰባሰቡ ድርጅቶች ወደ አንድ በማምጣት ጸረ አማራ ትግራዮችን ከነሌሎቹ ቡድናቸው በአጭር ጊዜ ማስወገድ ይቻላል። በአጠቃላይ የህወሓት ተቀጥላውና አገልጋዩ ባህልን ከአምስት ሚሊዮን የአማራ ልጆች በላይ ያስገደለና ቁጥሩ ያልታወቀውን ያመከረ በዘር ማጥፋትና ማጽዳቱ የህወሓት መርሃ ግብር በአስፈጻሚነት ያገለገለና እያገለገለ ያለ ወንጀለኛና ከፍ ሲል ጸረ ኢትዮጵያ ዝቅ ሲል ደግሞ ጸረ አማራ የሆነ ድርጅት የግድ መጥፋት ያለበት ሲሆን ለዚህ ወንጀል ቀጥተኛ ተጠሪ የሆኑት ከፍተኛ አመራሮችም በሀገር መክዳትና በዘር ማጥፋት ወንጀል ተከሰው ለፍርድ መቅረብ አለባቸው። አበቃ። Shh!
እስካሁን ስታዳምጡት የነበረው ነጋሪት የአዲሃን ራዲዮ ነበር። የራዲዮ ፕሮግራማችን በድረ ገጻችን www.adihan1 እንዲሁም በፌስቡክ ገጻችን አማራ ዲሞክራቲክ ሙቭመንት ፎርስ ብላችሁ ብትፈልጉን ልታገኙን ትችላላችሁ። ስለ ዝግጅቶቻችን ያላችሁን አስተያየት በኢሜይል አድራሻችን itadfm2001@gmail.com ላኩልን። አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ሳምንት በተመሳሳይ ፕሮግራም እንደገና እንገናኛለን።
እስከዚያው ቸርን ሰንበት ነጋሪት የአዲሃን